ሰላም እንዴት ዋላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? ዛሬም በመግቢያው ላይ እንዳያችሁት ቆንጆ አምባሻ ለመጋገር ውህዶችን ይዤ ብቅ ብያለሁኝ። ያው እዚህ ጋር እንደምታዩት ሁሉም ለመቀላቀል ጀምሬያለሁ። እርሾዬን ጨምሬ ከዛ በኋላ ለብ ያለ ወተት ነው የተጠቀምኩት። አንድ ኩባያ ለብ ያለ ወተት ከዛ እንደዚህ አድርጌ እርጥብ እርሾ ነው የተጠቀምኩትና እርጥብ እርሾዬ እስኪሟሟልኝ ድረስ አዋሃድኩት። ከዛ 3 እንቁላል ጨምሬያለሁ። እዚህ ጋር ደግሞ 100 ግራም ቅቤ አቅልጬ ከዛ የቀረውን ወተት ደግሞ እንደዚህ አድርጌ ጨማመርኩኝ ማለት ነው። እዚህ ጋር ሩብ ኩባያ ብራውን ስኳር አለኝ። እዚህ ጋር ደግሞ 1 የሻይ ማንኪያ ጨው ተጠቅሜያለሁ። መጨመርም መቀነስም እንችላለን። ለኔ ግን እሱ በቅቶኛል ማለት ነው። እዚህ ጋር ደግሞ ትንሽ 1 የሻይ ማንኪያ የሚሆን የሎሚ ፍቅፋቂ ተጠቅሜያለሁ። እዚህ ጋር ደግሞ ትንሽ ሰገና አድርጌ 1 የሾርባ ማንኪያ የሚሆን ጥቁር አዝሙድ ወስጃለሁ ማለት ነው። አሁን እንዲህ አድርጌ ከቀላቀልኩ በኋላ እዚህ ጋር ደግሞ 1 ፓኬት ወደ 8 ግራም ቫኒላ ስኳር አድርጌ አሁን ጠቅላላ የተጠቀምኩት ዱቄት 800 ግራም ነው። የስንዴ ዱቄት ነው የተጠቀምኩት። እዚህ በጀርመንኛ ዲንክል የምንለው ለጤናችን በጣም አሁን አብዛኛው ጊዜ ከነጭ ዱቄት ትቼ በሱ ዳቦም ቢሆን ኬክ ላይም ቢሆን እየጨመርኩ ነው ያለሁት እና ወድጄዋለሁ። በጣም ደስ ይላል። አንዳንድ ጊዜ ገብስ ስንጨምርበትም በጣም ነው እንትን የሚለው። እንግዲህ ይሄንን በስንዴ ዱቄት ብቻ ነው ያቦካሁት። አሁን ይሄ 40 ደቂቃ እስከ 1 ሰዓት የሚሆን ኩፍ እንዲል እተወዋለሁ። እንደዚህ ብሎ ኩፍ ብሎ ከመጣ በኋላ ወደ ስራዬ እንቀጥላለሁ ማለት ነው። አብራችሁን ቆዩ። ላይክ ሼር በማድረግ ኮሜንት በመጻፍ የምታበረታቱኝ የቻናሌ ተከታታዮች በጣም አመሰግናችሁ። አዲሶቹ እንኳን በሰላም መጣችሁ። ከኛ ጋር እንድትቆዩ ደግሞ ላይክ ሼር በማድረግ ሰብስክራይብ በማድረግ ደወሏን በመንካት እኛ ጋር ቆዩ እላለሁኝ። አሁን እንዲህ ያረኩኝ ያቦካሁትን ሊጥ ከፋፍለዋለሁ። እዚህ ጋር ትንንሾቹን 5 ቦታ ከፋፍዬ እንደዚህ ክብ አድርጌ አስቀምጫቸዋለሁ። እዚህ ደግሞ 2 የከፋፈልኳቸውና አንዲት አነስ ያለች ሌላ ደግሞ አለችኝ እንዲመቸኝ ብዬ እንደዚህ አዘጋጅቼዋለሁ። አሁን ወደ አሰራሩ ስንሄድ ለምን እንደፈለኩት ይገባናል ማለት ነው። እንዲህ አርጌ በፈለኩት መጠን በተቻለኝ ደግሞ ክብ ቅርጽ እንዲይዝልኝ አርጌ ካስተካከልኩት በኋላ እዚህ ጋር ቅቤ አቅልጬና 1 የሾርባ ማንኪያ የሚሆን በርበሬ ተጠቅሜያለሁ። እንደዚህ አርጌ ከዛ ካቀላቀልኩ በኋላ
እንደዚህ እየቀባው ደግሞ እደረድራቸዋለሁ ማለት ነው አምስቱን። በቅቤ ብቻ ማድረግ እንችላለን። እኔ ግን በርበሬውን ፈለኩት ለቴስቱ የሚመጣልኝ መጨረሻ ላይ ቅርጹን ስለፈለኩት በርበሬ ተጠቀምኩኝ። በሌላ ነገርም መተካት እንችላለን በወደድ ነው። እኔ ግን ለዛሬ እንዲያርጌ ተጠቅሜያለሁ ማለት ነው። እንዲያርጌ ደራርቤ ከጨረስኩኝ በኋላ ደግሞ እዚህ ከታች እንደምታዩት ቅርጹ እንዲወጣልኝ መሃል ላይ የአበባ ቅርጽ እንዲወጣልኝ እንዲህ ያረኩኝ በቢላ ሞረድ ነው እንግዲህ የተጠቀምኩ ያለሁኝ። በሌላ እንደዚህ አይነት ክብ የሆነ ነገርም መጠቀም እንችላለን። እንደዚህ ከላይ በምናየው ደግሞ መጀመሪያ እንዴት አርጌ ቅርጽ እንዳወጣሁለት ነው እታች ድረስ እንደዚህ አርጌ መብሳት ነበረብኝ። ለአሁን ለማውጣው ቅርጽ እንዲያግዘኝ ማለት ነው። እንዲህ አርጌ ደግሞ ቪዲዮን ኤዲት ማድረግ የፈለኩት ሰዓትም እንትን ይልናል ይቆጥብልናል። በሁለቱም ስክሪን እያየን እንግዲህ በአጭር ሰዓት እንዲሆንልኝ አርጌያለሁ። የረጅም ስለሆነ ቪዲዮ አንዴ ተጠቅሜያለሁና ትወዱት ዘንድ እንግዲህ ተስፋ አረጋለሁ። አሁን እንግዲህ እዚህ ጋር በትልቁ ስክሪን የምናየውን ወደ የሚቀጥለው ስራ ለመሄድ እንዲህ አርጌ ካስተካከልኩት በኋላ የሹሩባ መልክ እንዲይዝልኝ ነው እንደዚህ የሰራሁት ያለውን ሹሩባ ሰርቼ መጨረሻ ላይ የሚመጣልኝን ቅርጽ አብረን እናየዋለን ማለት ነው። አሁንም በርበሬና ቅቤን እንደዚህ አርጌ ቀባሁትና እንዲህ አርጌ ደግሞ እጠቀልለዋለሁ። አሁን ቀድሞ ወደ አዘጋጀሁት የመሃሏን አምባሻ እሷ ላይ ዙሪያዋን እንዲህ አርጌ አስቀምጠዋለሁ። እንግዲህ ዩቲዩብ ላይ የተለያዩ ነገሮች የተለያዩ ሀገሮች በራሳቸው ቅመምና በራሳቸው እንትን አድርገው የሚሰሩት ነገር እኔ ደግሞ በእኛ ቴስ ወደኛ አምባሻ የሚመስለው ነገር እንደዚህ አድርጌ ደግሞ እየሰራሁ እጠቀማለሁና እኔ ማረገውን ወደ እናንተ ይዤ መጣ። ትወዱት ዘንድ ደግሞ ተስፋ አረጋለሁኝ። መሀሉ ላይ ወይ ጣፋጭ ወይ ሱካርና በሌላ በቀረፋ ምናምን ያሩ ይጠቀሙበታል። እኔ ግን በበርበሬ ተጠቀምኩት። ምክንያቱም ኮስተር ያለ ቴስት ደግሞ ስለምንወድ በጣም ደግሞ ልዩ የሆነ ጣዕም ነው የሰጠው። በጣም ነው የወደድኩት። ወደ ቃተኛ ሚላል ከእንትኑ ደግሞ ካለው ቅመምና ስኳር ምናምን ደግሞ ሌላ ለየት ያለ ጣዕም ስላለው እውነት ብትሞክሩት በጣም ነው የምትወዱት። ለዓመት በዓልም ይሆነናል። የሚመጣው አዲስ ዓመት እንደዚህ አድርገን ለየት ያለ አምባሻ ጋግረን በዓላችን ማክበር እንችላለን። እኔ በጣም ነው የወደድኩት። እናንተም ትወዱታላችሁ። መልኩም በጣም ያምራል። አሁን እዚህ ጋር እንደዚህ አድርጌ እንትን ከጨረስኩ በኋላ የምቀባው ያለሁት እንቁላልና ወተት የተቀላቀለ ነው። ግን ትንሽ እንደዚህ እንቁላል ስንቀባው ከላይ እሳት ቶሎ ብሎ ስለሚቀላ የበሰለ ስለሚመስል ከላይ የመጋገሪያ ወረቀት ከሱ በላይ ደግሞ አሉሚኒየም ወረቀት ተጠቅሜ ነው እንትን ያልኩት። ቀስ ብሎ ከስር መጀመሪያ እንዲበስልልኝና ቶሎ እንዳይቀላ ብዬ ማለት ነው። ከዛ በኋላ እንዲሆነው ቆንጆ ሆኖ በስሎ ወጣ። በጣም ነው የወደድኩት።
በጣም ያምራል። የፈለኩት እኔ መሃሉ በበርበሬ የቀባሁት ከለርም ሌላ ነው የመጣልኝና በጣም ነው የወደድኩት። እንዲህ አድርገን ደግሞ ጠረጴዛችን ላይ ቁጭ ብለን ቡናችን አፍልተን እንደወልድ ጊዜ ልጆቻችንን ሻይ ይዘው ቆርሰን ደግሞ አምባሻችን ቀምሰነው በጣም ወደነዋል። እንዲህ ሆኖ ውስጥ የሚያምር ነው የሆነው። የጥቅለል ብሎ የበርበሬ መልክ እንዴት እንደሚያምር ጣዕሙም ልዩ የሆነ አምባሻ ነው። ለዛሬ በዚህ ሰናበታችኋለሁ። አብራችሁ ስለቆያችሁ አመሰግናለሁ።